ወደ ደቡብ አፍሪካ ለመሻገር በማሰብ ማሊ የገቡ በመቶዎች የሚቆጠሩ ስደተኞች በአሰቃቂ ሁኔታ ውስጥ ይገኛሉ። በመቶዎች የሚቆጠሩ ስደተኞች፣ በርካቶቹ ኢትዮጵያውያን የሆኑ፣ ያሰቡባት መዳረሻ አገር ደቡብ አፍሪካ መድረስ ባለመቻላቸው በማሊ በአሰቃቂ ሁኔታ ውስጥ ይገኛሉ ሲል አንድ የሰብአዊ ድርጅት አስታወቀ። በማላዊ መቀመጫውን ካደረገው የህፃናት መብት ቅስቀሳና የህግ አገልግሎት ማዕከል የተገኘው መረጃ እንደሚያሳየው በርካታ አፍሪካውያን ስደተኞች በማላዊ አቋርጠው ወደ ደቡብ አፍሪካ እየገቡ ነው። ግምታዊ መረጃዎች እንደሚጠቁሙት ባለፉት 2 ዓመታት በዚህ መንገድ ወደ ደቡብ አፍሪካ ለመግባት የሚሞክሩ ሰዎች ቁጥር ጨምሯል። ይህም ምናልባት እንደ ሞዛምቢክ ያሉ አገራት ያልተመዘገቡ ስደተኞች በአገራቸው አልፈው እንዳይጓዙ ሁኔታዎችን አስቸጋሪ ስላደረጉ ሊሆን ይችላል። በማላዊ የሚገኙ በርካታ ስደተኞች ከታህሳስ ጀምሮ በእስር ላይ የነበሩና መታወቂያ የሌላቸው ናቸው። ፈቃድ የሌላቸው ስደተኞች እንደመሆናቸውም በማላዊ ፍርድ ቤት ከተያዙበት ጊዜ ጀምሮ እስከ 3 ወራት ባለው ጊዜ ውስጥ ወደ አገራቸው እንዲመለሱ የታዘዙ ቢሆንም አሁንም በእስር ላይ እንደሚገኙ ዶክተርስ ዊዝአውት ቦርደርስ ተናግሯል። በማላዊ ፍርድ ቤት ከተያዙበት ጊዜ ጀምሮ እስከ 3 ወራት ባለው ጊዜ ውስጥ ወደ አገራቸው እንዲመለሱ የታዘዙ ቢሆንም አሁንም በእስር ላይ እንደሚገኙ ዶክተርስ ዊዝአውት ቦርደርስ ወይም ኤምኤስኤፍ ተናግሯል። ቢያንስ 193 ኢትዮጵያውያኖች፣ 14 የኮንጎ ዜጎችና 2 ብሩንዲያውያኖች በሊሎንግዌ በሚገኘው ማኡላ ማዕከላዊ እስር ቤት የነበሩ ሲሆን ሌሎች እስረኞች ደግሞ በሌሎች እስር ቤቶች ውስጥ ታስረው ቆይተዋል። ከኒውስ 24 ጋር ባደረጉት ቃለ ምልልስ በማላዊ የሚገኘው የኤምኤስኤፍ ተልዕኮ ምክትል ኃላፊ ኒኮለት ጃክሰን የሰብአዊ ድርጅቱ የእስር ቤቶች ከልክ በላይ መጨናነቅ እጅግ እንዳሳሰበው ገልጸዋል።